ሻለቃ? አቤት። ከፍቅርና ከሴክስ የቱ ይበልጣል? ምንድን? ከፍቅርና ከሴክስ የቱ ይበልጣል? አልገባኝም። ከፍቅርና ከሴክስ የቱ ይበልጣል? ከፍቅርና ከሴክስ የቱ ይበልጣል? ጉዳ መጣሽብኝ። የቱ ነው የሚበልጠው? ማን ነው እሱ? ሴክስ ያው ፍቅር ያስመጣሱ ያሰራሩ ሂደት አለ። ያ ነው ፍቅር የሚፈጥረው። ሁለቱ ከተግባቡ አለቀ፣ ከተስማሙ። ስለዚህ ከሁለቱ የቱ ይበልጣል? የሚበልጥ እንዴ? እንዴት አይነት ጉዳ መጣሽብኝ! ምን አይነት ጉዳ መጣሽብኝ! በእናትሽ ሁለቱ በግንኙነት ባልና ሚስቱ በግንኙነት ከተስማሙ ፍቅር አለ፣ መተሳሰብ አለ፣ ስለዚህ መቻቻል አለ። ስለዚህ